ጤና ይስጥልኝ በወዲያ ያላችሁ የአዶቤ ፕሪሚየር ቪዲዮ ተከታታዮቼ እንዴት ከረማችሁ? በዛሬው የቪዲዮ ትምህርታችን የምንመለከተው አንድ ኢንተረስቲንግ የሆነ ትራንስኮዲንግ ሚዲያ ኤንድ ክሬቲንግ ፕሮክሲ የሚለውን አርዕስት ስር የሚሆነው የምንመለከተው ትራንስኮዲንግ እና ፕሮክሲ ፋይል ለመቀየር የሚያስፈልግበት ምክንያት ሀይ ኳሊቲ ያላቸው ፋይሎችን ወደ አዶቤ ፕሪሚየር በምናመጣበት ሰዓት ለኤዲቲንግ ፕሮሰስ በጣም ስለሚያስቸግረን ስሎ ስለሚያደርግ እነዛን ፋይሎች ቀጥታ ከመጠቀም ወደ እነዚህ ወደ ፕሮክሲ ሲስተም በመቀየር ፋይሉ ሎው ሪዞሉሽን እንዲሆነውና በቀላሉ ኤዲት እንድናደርግ የሚጠቅመን የሲስተም ነው። በእነዚህ ሲስተም በመጠቀም በቀላሉ ኤዲቲንግ ፕሮሰሳችንን ማፋጠን እንችላለን ማለት ነው። ውድ ጓደኞቼ የአዶቤ ፕሪሚየር ፕሮ ቪዲዮ ተከታታዮቼ እንኳን ወደዚህ ቻናል መጣችሁ። ይሄ ቻናላችን የምታዩት ቨርቹዋል ቱቶር ነው። ወደዚህ ቻናል በመግባት የተለያዩ ትምህርታዊ የሆኑ ቪዲዮዎችን ማግኘት ትችላላችሁ። ብዙ ቪዲዮዎች አሉ ለእናንተ የሚጠቅሙ ኤዲቲንግ እና ሌሎችም አሉ። በግራፊክ አለ፣ በኔትወርኪንግ እንዲሁ የመሳሰሉ የተለያዩ ቪዲዮዎች ሲኖሩናል። እዚህ በመግባት በየጊዜው አዳዲስ ነገሮች ሲመጡ መመልከት ትችላላችሁ። ከዚህ በፊት ቤተሰብ የሆናችሁ ላይክ፣ ሼር በማድረግ ሌሎቹ እንዲደርስ ሼር አድርጉ። አዲስ የሆናችሁ ደግሞ አሁን እዚህ ጋር የምታዩት አለ ሊንክ ሂር ቱ ሰብስክራይብ የሚለውን በምትጭኑበት ጊዜ ሰብስክራይብ እንድታደርጉ ይጠይቃችኋል። እሱን በመጫን ሰብስክራይብ በማድረግ ቤተሰባችሁ ተቀላቀሉ። እንግዲህ ወደ ትምህርታችን እንቀጥላለን። ባለፈው ጊዜ እዚህ ጋር አንድ ሚዲያ ብራውዝ የሚለውን ቪዲዮ ተመልክተናል። በዚህ ቪዲዮ ይሄን ካላያችሁ ወደዛ ተመለሳችሁ መመልከት ትችላላችሁ። ይህንን ለማድረግ ይህን ሚዲያ ብራውዝ የሚለውን ከነካም በኋላ በኪቦርዳችን ላይ ዚግዛግ የመሰለው ምልክት በአንድ ቁጥር ጎን ያለውን በመንካት ይሄንን ፋይል እንመለከታለን፣ እናየዋለን። እዚህ ጋር ፌቨራይት የሚል ፋይል ያለው ጋር የራሳችን ፋይል ጋር ከመጣን በኋላ እዚህ ጋር የምታዩት እቺ ምልክት ታዩታላችሁ። ይሄንን በኢንጀስት የሚለውን በምንነካበት ሰዓት ይሄን ከምልክት ካደረግንበት በኋላ ይሄ የምታዩት ኦፕን ኢንጀስት ሴቲንግ የሚለውን ምልክት ያለበትን እሱን በምንነካበት ሰዓት እንደዚህ አይነት ኦፕሽን ፕሮጀክት ሴቲንግ ይወጣልናል። በዚህ ጊዜ እዚህ ሴቲንግ ውስጥ ከመጣን በኋላ ትራንስኮድ የሚል አለ። ይሄ ትራንስኮድ የሚል ውስጥ አራት ኦፕሽኖች አሉ። ኮፒ፣ ትራንስኮድ፣ ክሬት ፕሮክሲ እና ኮፒ ኤንድ ክሬት ፕሮክሲ የሚለውን ነው። በአሁኑ ሰዓት የምናየው ትራንስኮድ የሚለውን ነው። ይሄንን ምልክት የምናየው ከዛ በኋላ እዚህ ፕሪሴት የሚለው ውስጥ ከኦፕሽን ውስጥ ስንከፍት የተለያዩ ኦፕሽኖች ይመጡልናል። ከነዚህ ውስጥ የምንመርጣቸው ማች ሶርስ አይፐል ፕሮፋይልስ 422 የሚለውን በመምረጥ ወደዚህ እንገባለን። ከዛ ፕራይመሪ ዴስቲኔሽን የሚለው ሴም አስ ፕሮጀክት የሚለው ነው። እዚህ ውስጥ ስንከፍተው እነዚህም አራት ኦፕሽኖች ይሰጡናል። ከዚህ እኛ የምንመርጠው ሴም አስ ፕሮጀክት የሚለውን ነው የምንመርጠው። እዚህ እንደምትመለከቱት ይህን ትራንስኮድ የመረጥንበት ምክንያት ምንድን ነው? በኤዲቲንግ ፕሮሰስ ውስጥ ይሄ ትራንስኮድ የሚለው ፋይላችንን ወደ በኦፕቲማል የሆነ ኤዲቲንግ ፎርማት የሚቀይርልን ነው እና ይሄንን ስንመርጥ ፋይላችን በሙሉ ወደ በማያስቸግር ሁኔታ ወደ ኦፕቲማል በሆነ ኤዲት ለማድረግ እንዳያስቸግረን ፋይላችን ወደዛ ፎርማት ነው የሚቀይርልን እና ይሄንን እንመርጣለን። ከነዛ ውስጥ የሚቀጥሉት ደግሞ ይሄንን ክሬት ፕሮክሲ የሚለውን እናየዋለን። አሁን ሰዓት ይሄንን ወደ ኤዲቲንግ ፕሮሰስ ሚዲያችን ወደ ቼንጅ አድርጎ ወደ ኦፕቲማል ኤዲቲንግ ፕሮሰስ የሚቀይርልን ኦፕሽን ነው። ይሄንን ከመረጥን በኋላ ኦኬ ብለን እንወጣለን። ከዛ የምንፈልገውን ፋይል ኢምፖርት ማድረግ ወደምንፈልገው ፋይል ውስጥ እንገባለን። ለምሳሌ እዚህ ውስጥ ከገባን በኋላ አሁን ሚዲያ የሚለውን ገብቼ ለምሳሌ እዚህ ማያቸው ፋይሎች አሉኝ። እነኚህ ፋይሎችን ከነዚህ ውስጥ መርጣቸዋለሁ። የምመርጠው
በተለያየ መልኩ ላደርገው እችላለሁ። ያንን ፋይል ኦፕቲማይዝ ለማድረግ ለምሳሌ እንበልና የምንፈልገውን ፋይል ክሊክ አድርገን ከዛ ኮንትሮል ተጭነን እንደዚህ በማድረግ ከዛ አሁን ይሄንን በመርጥበት ሰዓት እዚህ ታው እንደሆነ ይሄ ፋይል ያንን ኦሪጂናሉን ፋይል አይደለም ኦፕቲማይዝ አድርጎ የሚያወጣልን ነው። ይሄንን ክሊክ ራይት ክሊክ አድርገን ኢምፖርት እንለዋለን። ኢምፖርት ስናደርገው እነዚህ እንደምታዩት ወደ ፕሮጀክት ፓኔላችንን አምጥቶልናል ማለት ነው። ይሄን ኢምፖርት አድርጎ ከመጣልን በኋላ ይሄ ይሄንን ፋይል እስቲ ወደ ከሶርስ ፋይላችን ጋር ሊንክ መሆኑን አለመሆኑን እናያለን። አሁን ይሄ ኦፕቲማይዝ የሆነ ለኤዲቲንግ የሚያገለግለን ቀላል የሆነ ፋይል አድርጎልን ነው በባክግራውንድ አዶቤ ፕሪሚየር የሰራለን። ይሄንን እስቲ ከሊንክ መሆኑን ማወቅ የምንችለው ያለበትን ቦታ ማለት ነው። እሱን ለማወቅ ምንድነው የምናደርገው? እዚህ ሪቪል ኢን ኤክስፕሎረር የሚለውን በምንነካበት ሰዓት አዶቤ ፕሪሚየር ቀጥታ ወደ የፋይላችን ያለበትን ቦታ ያሳየናል ማለት ነው። አሁን ታዩ እንደሆነ ያን ፋይል ከፍቶልናል። አሁን ያ ፋይል አሁን እዚህ ጋር እንደምታዩት የፋይል ሴፕቴምበር 27 የሚለውን ታዩ እንደሆነ እዚህ ጋር ከኦሪጂናሉ ፋይሉ ጋራ ሊንክ አድርጓል ማለት ነው። ይሄ ትራንስኮድ ፋይል ለኤዲቲንግ ፕሮሰስ ብቻ ነው የሚያገለግለን። ይህንን ትራንስኮድ ፋይል የሆነው ፋይል ወደ ኦፕቲማል ለኤዲቲንግ የሚያገለግለን ፋይል እንዳለ ማስቀመጥ እንችላለን፣ ወይም ደግሞ ወደ ነበረበት ወደ ኦሪጂናሉ ፋይል ወደዛ ሙቭ ማድረግ እንችላለን ማለት ነው። ይህ የሚያገለግል ኤዲቲንግ ብቻ ነው። እሱን ትተን ደግሞ ወደ ኦሪጂናሉ ፋይሉ ለመመለስ እንችላለን። ይህን ፋይል ወደ ኦሪጂናሉ ለመመለስ ስንፈልግ ምንድን የምናደርገው? ሁሉንም ሴሌክት እናደርጋቸዋለን። ከዛ ራይት ክሊክ ካደረግነው በኋላ እዚህ ጋር ታው እንደሆነ ሜክ ኦፍላይን የሚል አለ። ከዛ እዚህ የሚወጣ ኦፕሽን ሜክ ኦፍላይን ውስጥ ሚዲያ ፋይል ሪሜን ኦን ዲስክ ነው የሚለው። ኦኬ አሁን ይሄ ትራንስኮድ ሚዲያ አሁን ኦፍ አድርገነዋል። አሁን ከኦሪጂናሉ ወደ ኦሪጂናሉ ለመመለስ ነው የምንፈልገው። ይሄንን ይሄ ፋይል አሁን ያለው ኢምፖርት ሆኖ ነው። ስለዚህ እንትናችን ላይ ነው ፕሪሚየር ላይ ነው የሚገኘው። ስለዚህ ወደዛው ለመመለስ ወደ ኦሪጂናሉ አሁን ራይት ክሊክ እናደርግና ሊንክ ሚዲያ እንለዋለን። ሊንክ ሚዲያ ካልን በኋላ ይሄን ታዩን ነው ሊንክ ሚዲያ መጥቶልናል። ይሄንን ወደ ኦሪጂናሉ ለመመለስ ማለት ነው። እዚህ ጋር ማድረግ ያለባችሁ እዚህ ጋር ሪሊንክ አዘርስ አውቶማቲካሊ የምትለዋ ምልክት መኖሩን ማረጋገጥ ነው። ከዛ ይሄንን ሎኬት እንለዋለን። አሁን ፋይላችንን ያለበትን ቦታ አውቆልናል። ይሄ ፋይል አሁን የመረጥ ነው እዚህ ቢሮል ውስጥ እንደሆነ ትዝላችሁ እንደሆነ ይሄንን ፋይሎች ከዚህ ጋር ነው የመረጥ ነው። 1 year ስቶሪ እና ቢሮል የሚለው ከዛ ኦኬ እንለዋለን። ኦኬ ስንለው እነዛ አንዱን ብቻ ነበር የመረጥ ነው። አውቶማቲካሊ ሁሉን ነገር አግኝቶልናል ማለት ነው። ይህ ፋይል አሁን እንደ ቀደሙ ትራንስኮድ የሆነ ሳይሆን ኦሪጂናል ፋይል መሆኑን ነው። ወደ ኦሪጂናል ፋይላችን መመለሳችን ነው። አሁን ደግሞ ወደ የሚቀጥለው ደግሞ የፕሮክሲ እንዴት አድርገን ክሬት እንደምናደርግ ነው የምናየው። ፕሮክሲ ማለት ከትራንስኮድ የሚለየው ኦሪጂናሉ ፋይል ሎ የሆነ ሪዞሉሽን ያለውና የዛ ኮፒ መሆኑን ነው የሚያሳየው። በኤዲቲንግ ፕሮሰሱ ጊዜ አዶቤ ፕሪሚየር ውስጥ በጣም ትንሽ ስፔስ የሚይዝና ለስራ በጣም አመቺ ነው የሚሆነው እና ሳይዛቸውም በጣም ትንሽ ነው። እንግዲህ ለፕሮክሲ የሚያገለግለን ለዚህ ነው። እሱንም ለመስራት እንዴት ነው የምናደርገው? እዚህ ቀደም ሲል በትራንስኮዲንግ በምናይበት ሰዓት የገባንበት ቦታ ላይ እዚህ ጋር ሴቲንግ ውስጥ እንገባለን። ከዛ ከዚህኛው ኢንጀስት የሚለው ጋር ክሬት ፕሮክሲስ የሚለውን እንገባለን። ከዛ እዚህ ውስጥ ፕሪሴት ውስጥ እንገባና የፈልገውን ፕሪሴት እዚህ ጋር እንመርጣለን። ከዛ ታዩ እንደሆነ እዚህ ጋር ፕሮክሲ ዲስቲኔሽን የሚለውን
ሴማስ ፕሮጀክት የሚለውን እናረግና ከዛ ኦኬ ብለን እንወጣለን ወደ ከዚህ ውስጥ። ይህን ካዘጋጀን በኋላ ወደዚህኛው ወደ ፕሮጀክታችን ፋይል ውስጥ ያለው እንገባለን። እዚህ ከገባን በኋላ እዚህ ጋር ምንድነው የምናደርገው? እቺን አጥፋና እዚህ ጋር ታዩ እንደሆነ እዚህ ጋር ፕሮክሲ እና ፕሮክሲ ሚዲያ ፋይል ፓዝ የሚል ነው። ይሄንን ማውጣት አለብን። እሱን የምናገኘው የት ጋር ነው? እዚህ ጋር ራይት ክሊክ አድርገ ነው ሜታ ዴታ ዲስፕሌይ የሚለው ክሊክ እናደርገውና ከዛ እዚህ ጋር ከምታዩት ውስጥ እዚህ የመጀመሪያው ፕሪሚየር ፕሮ ፕሮጀክት ሜታ ዴታ የሚለው ላይ እዚህ ጋር ችኛውን እንከፍትና ከዛ እዚህ ውስጥ ከምንፈልገው ውስጥ እዚህ ውስጥ ምንድነው የምንፈልገው? ፕሮክሲ ፋይል ፓዝ ይህንንና ፕሮክሲ የሚለውን እናገኛለን። ፕሮክሲ የሚለውን ምልክት እናደርግበታለን። ከዛ ኦኬ ብለን እንወጣለን ማለት ነው። ከዛ ይሄንን ምልክት እናገኛለን። ከዛ ወደ ሚዲያ ብራውዘራችን እንመለስና የምንፈልገውን ፋይል ለፕሮክሲ የሚያገለግለንን እንመርጣለን። እኔ ለምሳሌ ይሄንን ፕሮክሲ ይሄንን ምርጥና ኢምፖርት ለዋለን። ከዛ እንደምታዩት አዶብ ሚዲያ ኢንኮደር አውቶማቲካሊ ነው የሚከፍተው ከዚህ ከእንትኑ ጋር አብሮ። እንደምትመለከቱት አዶብ ኢንኮደር ከተነሳ በኋላ እዚህ ጋር ኦፍላይን የነበረውን አታች የሚለው ወደ አታች ወደሚለው ተቀይሮልናል። ይህንን እንግዲህ እስቲ ወደ ፕሮጀክት ፋይላችን ሚኒማይዝ እናድርገውና አሁን እንደምታዩት እዚህ ጋር ከሌሎች ፋይሎች ለየት የሚለው ፕሮክሲ ፋይል እንደዚህ አይነት አለ። እዚህ ውስጥ ይሄንን ሲኩዌንስ ክሬት እናድርግለት። አይዘር እንደዚህ አድርገን ክሬት እናደርጋለን ወይም በምናውቀው ዘዴ በሌላ መልኩ እንሰራዋለን ማለት ነው። የሁለቱ ኦሪጂናል ፋይሉና ዋናው ፋይልና ፕሮክሲ ፋይሎቹን የምንለይበት አንድ ሜተድ አለ። እሱ ምንድነው? እቺን የምታዋጥበትን ወደዚህ ማምጣት ነው የምናገኘው። እዚህ ፕላስ ማይነስ ውስጥ ፕላስ ውስጥ ገብተን እቺ ምልክቷ ታጉ እንደሆነ ቶግል ፕሮክሲስ የሚል አለ። እሷን ጎተን ወደዚህ ስናመጣ ከዛ ኦኬ ብለን እንወጣለን። እዚህ ጋር እንደምታዩት አሁን ፕሌይ በምናደርግበት ሰዓት አሁን የምንጠቀመው ይሄን ስንጫን ፋይሉ ወደ ስሞል ሳይዝ የሆነው ሳይዝ ወደ ሆነውና ቬሪ ስሞል የሆነ እና ለኤዲቲንግ ፕሮሰስ ሎ ሪዞሉሽን ያለው ነው። ይሄንን በምንፈልግበት ሰዓት ወደ ዋናው ይሄንን በመንካት እንመለሳለን። ይሄን ስነካ ግን በአሁኑ ሰዓት የምንጠቀመው ፕሮክሲ ፋይል መሆኑን ነው የምናየው ማለት ነው። ውድ ጓደኞቼ እንግዲህ በዛሬው የትምህርታችን ትራንስኮዲንግ እና ፕሮክሲ ፋይል እንዴት አድርገን እንደምንጠቀም ተመልክተናል። እንግዲህ ይሄ ሲስተም በጣም አስፈላጊና ለኤዲቲንግ ፕሮሰሳችንን ምን ሊያፋጥን የሚችል ስለሆነ እንድትጠቀሙበት ሪኮመንድ አደርጋለሁ። ምክንያቱም ብዙ ፋይሎቹ ቀደም ብዬ እንዳልኳችሁ ፋይሎቹ አንዳንድ ፋይሎች ሳይዛቸው ወይም ደግሞ ኳሊቲያቸው በጣም ከፍ ያለ ከሆነ በአዶብ ፕሪሚየር ላይ ለመስራት በጣም ስለሚያስቸግር ግዴታ ይህንን ሲስተም መጠቀሙ ለኤዲቲንግ ፕሮሰሳችን አማራጭ የለውም። ምክንያቱም ፍጥነት እንዲኖረው ያስፈልገናል ማለት ነው። ይህንን እንድትጠቀሙ እመክራለሁ። ከዚህ ሌላ በሚቀጥለው ደግሞ የቪዲዮ ትምህርታችን የምናየው እንዴት አድርገን ፋይላችንን ኦርጋናይዝ እንደምናደርግና ለስራችን ወደፊት ኤዲቲንግ ፕሮሰሳችንን በጣም ሊያቀል የሚችል ሲስተም በመሆኑ እሱን በጣም መጠቀም እንዳለባችሁ ነው የምመክረው። ምክንያቱም አሴት እነኚህ ኦርጋናይዝ ፋይል በደንብ ካልተጠቀምን ለስራችን በጣም አሰልቺና ጥሩ ስለማይሆን እሱን ቪዲዮ በሚቀጥለው በመመከት ይህንን የኤዲቲንግ ሲስተማችሁን እንድታቀሉ ነው። እንግዲህ በሚቀጥለው የቪዲዮ ትምህርታችን እስከምንገናኝ ድረስ መልካም ጊዜ። ቻው ቻው።